ሰላም እንዴት ናችሁልን ውድ አጭር ፊልም ቤተሰቦች ዛሬም በፒኪ ብላይንደርስ ተመልሰናል በዛሬው ቪዲዮ ምዕራፍ ሁለት ክፍል አምስትን የምናስቃኛችሁ ሲሆን ወደ ዛሬው ቪዲዮ ከማለፋችን በፊት እስቲ የባለፈውን ክፍል በትውስታ አንቃኘው በባለፈው ክፍል ላይ ጠላታሞች የነበሩት የጁሽና የጣሊያን ጋንግስተር መሪ አልፊ ሰለሞን እና ሴቢኒ እርቅ በማውረድ አንድ ላይ የፒኪ ብሌንደር ጋንግስተሮችን ለማጥፋት ስምምነት ላይ እንደደረሱና ቶማስ የፈረስ መሸጫ ቦታ ላይ ከተተዋወቃት ሜካርተን ጋር እየተቀራረበና ልክ እንደ ፍቅረኛሞች እየሆኑ እንደነበር እንዲሁም የፖሊ ልጅ የሆነው ማይክል የሂሳብ ተቆጣጣሪ ሆኖ ከነ ቶማስ ጋር አንድ ላይ መስራት እንደጀመረ ተመልክተን ነበር እናም ዛሬ አልፊ ሰለሞንና ሴቢኒ እንደተስማሙ ምንም መረጃ ያልደረሳቸው ከፒኪ ብሌንደር ጋንግስተሮች ውስጥ አርተር ሼልቢ የመቶዎቹ ሰዎች ተቆጣጣሪ ቢል እና ከሌላ ባልደረባቸው ጋር አንድ ላይ በመሆን አልፊ ሰለሞን ያቀረበላቸው ግብዣ ላይ ሲጓዙ ተመልክተን የክፍል አምስትን እይታ እንጀምራለን ቶማስ ሼልቢን ቢሆን በዚህ ግብዣ ላይ ተጋብዘው የነበረ ቢሆንም ነገር ግን ከሜካርተን ጋር አሪፍ ጊዜያትን እያሳለፈ ስለነበር በዝግጅቱ ቦታ ላይ ሊገኝ አልቻለም እናም ሰለሞን ለና አርተር ሰላምታን አቅርበው ምግብ ለመመገብ አንድ ላይ ተሰብስበው በተቀመጡበት ሰዓት ላይ ከአርተር ጋር የመጡትን ሁለቱንም ሰዎች በጥይት ተኩሶ ሲገላቸውና ሴቢኒ ከሰዎቹ ጋር በመሆን ወደ ክፍሉ ከገባ በኋላ ከሰለሞን ጋር አንድ ላይ በመሆን ሁለቱን ሰዎች የገደሉበትን ጥይት አርተር እንዲይዘው በማድረግ የእሱን አሻራ ጥይቱ ላይ ካስቀመጡ በኋላ ባላጠፋው ጥፋት ወንጀለኛ እንደሆነ ለፖሊሶች አረጋግጠው እንዲታሰር ያደርጉታል በተመሳሳይ መልኩ ማይክልም ቤቱ ቁጭ ብሎ የሂሳብ ስራን እየሰራ ያለ ፖሊሶች የቤቱን በር በመበርገት ወደ ውስጥ ይገቡና እሱንም በቁጥጥር ስር ያውሉታል እናቱ ፖሊ ምንም ያክል ፖሊሶቹን ለማስቆም ብትሞክርም ነገር ግን ሊሳካላት አልቻለም ከጥቂት ሰዓታቶችም በኋላ ቶማስ ከሜካርተን ጋር እያለ ቤተሰቦቹ ላይ የተፈጠረውን ነገር ይሰማና በፍጥነት ወደ ሰፈሩ በመመለስ ኢንስፔክተሩን ያገኘውና ቤተሰቦቹን እንደሚጠብቅለት ተስማምተው እንደነበር ነገር ግን ቃሉ ሊያከብር እንዳልቻለ በመናገር እሱን መውቀስ ይጀምራል ኢንስፔክተሩ ግን በኩራት ተሞልቶ ወንድሞ አርተር ና የአክስቱ ልጅ አሁን በሱ ቁጥጥር ስር እንደሆኑ እናም ሰፈር ውስጥ ያለው ባር በመቃጠሉ ምክንያት ከፈለገ ክልል ለአምስት አመት ማሳሰር እንደሚችል በዚህ በማስፈራራት ቶማስን ካሁን በኋላ ያለውን በሙሉ ካለ ጥርጥር እንዲያደርግ አሳምኖትና ትቶት ሲሄድ እናያለን ቶማስም ምንም ያክል በተፈጠረው ነገር ቢናደድም በኢንስፔክተሩ ሀሳብ ተስማምቶ ወደ ቤቱ ሲመለስ ግሬስ ከኒዮርኮና ደውላለት ትላንትና የደወለላት እሱ መሆኑን እርግጠኛ እንደሆነች እና ወደ በርኒንጋም ከተማ መምጣቷ ስለማይቀር እንዲገናኙ ትጠይቀዋለች ቶማስም አሁን የሚሰራው ስራ ስላለው በኋላ እንዲገናኙ ይስማማሉ ከዛም ከቤተሰቦቹ ጋር መነጋገር ይጀምርና ወደ ኬምደን ከተማ እያስላኩት የነበረው መጠጥ በፖሊሶቹ እንደተወረሰ ና ከአስር የሚበልጡ የነሱ ሰዎችም በፖሊሶቹ ቁጥጥር ስር እንደዋሉ ይሰማል በሌላ በኩል ፖሊ ደግሞ ቶማስ ልጇን ከእስር ቤት ምንም አድርጎ ሊያስወጣላት ስላልቻለ ኢንስፔክተሩን ለመጠየቅ ወደ ኬምብል ጋር ስትሄድና ልጇን እንዲለቅላት በምትኩም የፈለገውን እንደምታደርግለት ትነግረዋለች ኢንስፔክተሩም አንድ ቅድመ ሁኔታ እንዳለው ሲነግራት ፖሊ ከነ ቶማስ መረጃ እየሰበሰበች ልክ እንደሰላይ እንድትረዳው መስሏት ነበር ኢንስፔክተሩ ግን ከእሱ ጋር አሪፍ ጊዜን ካላሳለፈች ልጇን እንደማይለቅላት ይነግራታል ፖሊም ካለምንም አማራጭ ለልጇ ስትል ኬምብል ያላትን ነገር ስታደርግና በፖሊሶች የታሰረውንና የተደበደበውን ልጇን ከስራት ነጻ ስታወጣው እንዲሁም ወደ ቤቷ ከተመለሰች በኋላ ከኢንስፔክተሩ ጋር ባደረገችው ነገር አማካኝነት ራሷን ለማንጻት እያለቀሰች ገለዋን ስትታጠብ እናያታለን በተመሳሳይ መልኩ ቶማስም ቢሆን ራሱን ለማረጋጋት ወደ ፈረሶቹ ጋጣ ሲገባና የፈረሶቹን መኖ እያስተካከለ ይታያል ከሰዓታቶችም በኋላ ግሬዝ ከኒውዮርክ ከተማ ወደ በርኒንጋም መጣች ከቶማስም ጋር የተቀጣጠሩበት ቤት ውስጥ ተገናኝተው ስላለፉት ሁለት ዓመታቶች በጥቂቱ ከተነጋገሩ በኋላ ቶማስ በእያንዳንዱ ቀን ላይ እሷን ሳያስባት የቆየበት ጊዜ እንዳልነበር ይነግራታል እሷም ኒውዮርክ ውስጥ ያሳለፈችውን ጊዜ ከነገረችው በኋላ ወደዚህ ምልስ እንደ እንደመንጣሽ ሲጠይቃት ከባለቤቷ ጋር ምንም ያክል ቢሞክሩም ነገር ግን ልጅ ሊወልዱ እንዳልቻሉ በዚህም ምክንያት ላይ ህክምና ወደዚህ ተመልሳ እንደመጣች ትነግረዋለች እናም ግሬስ ወደ በርኒንግሃም ከተማ ተመልሳ ከመምጣቷ በፊት ባለቤቷ ወደ ትልትት እንደሆነ ሲጠይቃት አክስቷን ለመጠየቅ እንደምትሄድና እኩለ ሌሊት ሳይሆን እንደምትመለስ ነግራው ነበር እናም አሁን ላይ ከቶማስ ጋር ወደ መዝናኛ ቦታ ሄደው መጠጥ እየጠጡ ፏዋ ካሉ በኋላ ሁለቱም ስለሚዋደዱና ፍቅራቸው ስላልወጣላቸው አሪፍ ጊዜን ሲያሳልፉ ይታያል ይሄም ነገር ከመፈጠሩ በፊት ቶማስ ኢንስፔክተሩ ላደረገው ነገር ለመበቀል ስልክ ደውሎለት አሁን ከግሬስ ጋር እንደሆነ ነግሮት ነበር በክፍል አምስት የመጨረሻዎቹ ትዕይንቶች ላይ ቶማስ ግሬስን ወደ ኒውዮርክ ከተማ ከላካት በኋላ ታናሽ ወንድሙ ጆንን ልኮት የማርሻል ራስልን ቤት በፍንዳታ እንዲጋይ ሲያደርገውና ነገ የፈረሱ ውድድር ቦታ ላይ ስለሚያደርገው ትልቅ የበቀል ሴራ ሲያቅድ እያየን ለዛሬ የክፍል አምስትን እይታ እዚህ ላይ እናበቋለን ቤተሰቦች እየተመቻችሁ እንደሆነ አልጠራጠርም የዚህም ሲሪየስ ቀጣዩ ክፍል በፍጥነት እንዲለቀቅላችሁ ይህንን ቪዲዮ ላይክ በማድረግ በ24 ሰዓት ውስጥ 450 ላይ ካስገቡት ለቻናሉም አዲስ ከሆናችሁ ሰብስክራይብ በማድረግ ያላችሁን ሀሳብና አስተያየት በኮሜንት ሴክሽን ላይ ያስቀመጣችሁልን በቀጣይ የምዕራፍ ሁለት የመጨረሻ ክፍል በሆነው በክፍል ስድስት እስኪያገናኘን ድረስ ቸር ያቆየን